ፋዘር ፋዘር እንጀራ ከበላሁ 5 ቀኑ ነኝ። ጣዕሙ ራሱ ጠፍቶብኛል። እስኪ እንጀራ መግዣ ስጡኝ። አይዞ ወዳጄ፣ ትላንትና ማታ አንድ እንጀራ በልቼ ነበር እና ጣዕሙ ምንም አልተቀየረም፣ ለድሮ ነው። ስለዚህ በጣዕሙ ጉዳይ ምንም ስጋት ሊገባ አይገባም። አንተ ልጅ ሰርተፍኬትን ተቀበልክ? አዎ። ና በል እስኪ ስጤን ደግሞ ጉድ ልየው። ይኸው። ወይ ጉድ ወይ ጉድ! አንተ እንዳለ ከሀምሳ በታች አይደል እንዲህ ያመጣኸው? አረ በመዝሙር መቶ ነው ያመጣሁት። ምን በሁሉም ትምህርት ዝቅተኛ አምጥተህ እያለ ያለ አንዳች ፍረስ ስትዘምር ትንሽ አታፍርም? ምርጥ የዘና ጠውሻ በቅናሽ አባቱ አገዛም ቀረባቱ። የውሻ በጣም ያምራል። ስንት ለዋለ? 5000 ብር ነው። ግን ያው ለአንተ 4500 ብር አድርጌልሃለሁ። ለውሻ 4000 ብር? ለመሆኑ የውሻ ግን ታማኝ ነው? አረ በጣም ታማኝ ነው። ከዚህ በፊት 5 ጊዜ ሸጨው፣ 5 ጊዜ ተመልሶ ደኔ መጥቷል። ምርጥ ምርጥ ብርቱካን በቅናሽ እናቱ አገዥም። ነቃበይ ደግሞ አትብዘዥ፣ ይህች ድን እንዳታመልጣችሁ። ሰላም። ቅድም ከአንተ 6 ብርቱካን ገዝቼ ነበር። እቤት ደርሼ ስቆጥረው ግን 5 ሆኖ አገኘሁት። አንዱን የት አስገባው? እንዴት መሰለው ፋዘር፣ አንደኛው ብርቱካን በጣም የተበላሸ ስለነበረ እርስዎን ለመጣል ከሚጨናነቁ እኔ ልጣልሎት ብዬ ነው። አረ አንሱት አንሱት። አቤት። 9 አንዳንድ የምንርዳውት? አረ ጓደኛዬ የተደበደበ ቶሎ ድረሱልኝ ባካችሁ። እሺ እሺ፣ ቦታው የት ነው? መገናኛ አካባቢ ነው። አረ ቶሎ በሉ። እሺ፣ ሁኔታው ከተከሰተ ምን ያህል ደቂቃው ነው? 1:30 ደቂቃ አልፎታል። እንዴ እስካሁን ድረስ ለምን ቆየ? ለምን ቶሎ አልደወልክም? ምክንያቱም እስካሁን እያጠቀ የነበረው ጓደኛዬ ነበረ። እሺ፣ ምን ፈልገህ ነበር የመጣኸው? ዶክተር፣ ያው ጥርሴን ለማስነቀል ነበርና አንድ ጥርስ ለመንቀል ምን ያህል ታስከፍላለህ? ያው 3000 ብር ነዋ። ምን? 2 ደቂቃ ለማይወስድ ስራ 3000 ብር? ያው የሚወስደው ጊዜ ከሆነ ያሳሰበህ ቀስ ብዬ ልነቅልልህ እችላለሁ። በሉ እንግዲህ አንድ ቦታ ደርሼ መጣሁ፣ እንዳይደበራችሁ ተጫውቱ። እሺ ጎረምሳው። አቤት ፋዘር። በአሁን ጊዜ ቤተሰብ ማስተዳደር በጣም ከባድ ነው። ለመሆኑ የወር ገቢ ምን ያህል ነው? 3000 ብር ነው። እኔ በየወሩ ከምሰጣት 3000 ብር ጋር ሲደመር በቂ ባይሆንም ይሁን እንግዲህ። አረ እሱንም ደምሬ ነው የነገርኩት። እኔ በዚህ ምሽት የጠራሁሽ ስለ አንድ ትልቅ ጉዳይ ያናግርሽ ነው። ብዙ ጊዜ ልንገርሽ አልንገርሽ እያልኩ እየፈራሁ ጸጥ እያልኩ በውስጥ ይዤ ነበር። አሁን ግን እነግርሻለሁ። እኔ በጣም እወድሻለሁ። አንተ ልጅ አሁን ደግሞ ፊልም እያየ ነው? አዎ። እሺ፣ ባለፈው የገዛሁልን አጋዥ መጽሐፍ ማንበብ ጀመርክ? አይ ገና አልጀመርኩትም። ለምን አልጀመርከውም? በፊልም መልክ እስኪዘጋጅ እየጠበቅኩት ነዋ። እሺ ሰላም ነው? አለን አለን። አሪፍ አሪፍ መጽሐፍቶች እንዳሏችሁ ሰምቼ ነው የመጣሁት። አረ ችግር የለውም፣ ለአንተ የሚሆኑ አዳዲስ ጥሩ ጥሩ መጽሐፍቶች አሉን። የሳይኮሎጂ፣ የፍልስፍና፣ የፍቅር፣ የፖለቲካ፣ የት ይሁንልህ። አይ እኔስ የፈለግኩት በድሮ ጊዜ የተጻፉ መጽሐፍቶችን ነው። እንዴ ምን ያደርጉልሃል? አይ አዲስ ክሊኒክ በቅርቡ ስለከፈኩ ወረፋ መጠበቂያው ክፍል የሚቀመጡ ታካሚዎች ጀማሪ መሆኔን እንዳያውቁብኝ ስለሚረዳኝ ነው። ቀንጥሎኝ ነው። እባካችሁ እርዱኝ። እያያችሁ አትለፉኝ። እርዱኝ እርዱ። እስኪ ይቺን 50 ብር ለዳቦ ብትሆነ ያዛት፣ ደግሞም አትማረር። አይነ ስውር ሆነ ቢሆን የበለጠ ይከፋብህ እንደነበር አስብ። ትክክል ነዎት ፋዘር። ያን ጊዜ አይነ ስውር ሆኜ ስለምን ማንም ሰው ይህን ያክል ብር ሰጥቶኝ አያውቅም።
የትምህርት መረጃዎችን በደንብ አይቻለሁ እና አሁን አንዳንድ ጥያቄዎችን ስራውን በተመለከተ ልጠይቅ እፈልጋለሁ። እሺ ይቻላል ጠይቁኝ። ያው የኛ መስሪያ ቤት ባንክ እንደመሆኑ መጠን ከሁሉም ቅድሚያ የምንሰጠው ነገር ቢኖር ስነ ምግባር ነው እና ከዚህ በፊት አጥፍተህ ታስረህ ታውቃለህ? ማን እኔ? ማን? ኧረ እኔ አላቅም። ሲታይ ይሄ ጨዋ አይመስልም። እንዴት እንደዚህ ሊሆን ቻለ? ያው ተይዤ ስለማላቅ ነዋ። እሺ ተማሪዎች፣ አሁን የመረዳት ሰዓት ስለሆነ ሁላችሁም መጽሐፍ አቁማችሁ እኔን ተከታተሉ። ዛሬ የምናየው ስለተለያዩ የሰውነት ክፍሎችና ጥቅሞቻቸው ነው። የሰውነቶቻችን ክፍሎች ከአሰራራቸው ጀምሮ በጣም ረቂቅና ውስብስብ ናቸው። እናም ሁሉም የተለያዩ ጥቅሞች አሏቸው። ከቀላሉ ስንጀምር አይኖቻችንን ተጠቅመን እናያለን፣ ጆሮቻችንን ተጠቅመን እንሰማለን፣ እጆቻችንን ተጠቅመን ደግሞ እንዳስሳለን። እንደገና ደግሞ ወደ ውስጠኛው የሰውነቶቻችን ክፍሎች ስንገባ እነ ሳምባ፣ እነ ጉበት፣ እነ ልብ ያሪክ። አቤት። እሺ፣ አሁን የምጠይቀን ጥያቄ ካልመለስክልኝ አስወጥቼ ገርፋለሁ። የጉበት ስራ ምንድን ነው? የጉበት ስራ ደማዘዋወር። የጉበት ስራ ደማዘዋወር ከሆነ የልብ ስራስ ምንድን ነው? የልብ ስራማ ማፍቀር ነዋ። እሺ፣ አንተ ሰው እንደ ቀል ከተገናኘን እኮ ወር አለፈን። እንዴት ነህ? አለሁ። እባክህ ምን ሆናለሁ? ባለፈው ደግሞ የሆነ አዲስ ስራ ጀማምራል ነበር። የቅጥር ማስታወቂያ ደግሞ መውጣትን አየሁ። ጥበቃ ለመቅጠር ምናምን ያወጣው እንዴት ሆነልህ ግን? እባክህ ተወኝ። ማስታወቂያውን በወጣው በነጋታው ተዘረፍኩ። ምን? ዘመኑ ገፍቷል። እባክህ አይዞህ። በቃ አሁን እሱን ተወውና፣ አንተ እንዴት ነህ? ባለቤትን ራሱ ካገኘኋት ቆየ። እሷስ እንዴት ነች? እባክህ ተወኝ። እባክህ የእሷን ነገር ሳታንሳብኝ። ምን ነው ደህና አይደላችሁም እንዴ? ትላንት ማታ በህልሜ ከወንድ ጋር ስትሽኮረመም አላየኋትም መሰለ። እና ምን ችግር አለው? በህልም አይደል እንዴ? ቀልላለን እንዴ? በህልሜ ስትሽኮረመም ያየኋት በሆንማ ስንት ነገር አድርጋለች ማለት ነው።